በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍትሐ ነገሥትን በተመለከተ ብዙዎቻችን በየጊዜው የምንሰማው ቃል ነው። በተለይም የቤተክርስቲያናችን ሥርዓት በተመለከተ ሕግና ደንብ ሁሉ የሚወጣው የሚመነጨው ከዚህ ከፍትሐ ነገሥት ነውና ፍትሐ ነገሥት የኢትዮጵያም ሕጎች ሁሉ ምንጭ እንደሆነ የሚያጠይቅ አጭር መልእክት ወደ እናንተ ለማድረስ እንደ እግዚአብሔር ፈቃድ ምንጭ ጠቅሰን ይኸው ለዛሬም ደግሞ ተገናኝተናልና አምላካችን በቸርነቱና በመረቱ እንዲያስተምረን እንዲመክረን ኢየሱስ የመድኃኒዓለም የቃሉ ባለቤት ፈቃዱ ይሁንልን። ይህንኑ በተመለከተ እንግዲህ በርካታ ቁም ነገሮችን ወደፊት ከፍትሐ ነገሥቱ ያወጣን እስከዛሬም ስንሰማ እንደነበረው በተለያየ ፍትሐ ነገሥቱ ላይ እንዲህ ይላል አንቀጽ እንደዚህ ይላል ይላል በተለይም የሥርዓተ ቤተክርስቲያን ትምህርት በተማርንበት ጊዜ ብዙ ስንጠቅስ ነበርና ወደፊትም የምናመጣቸው ብዙ ጉዳዮች አሉ። ለጊዜው ግን የፍትሐ ነገሥትን ሁኔታ ምንጩን እንዴት እንደተጀመረ አመጣጡን የሚያሳይ እንደሱ እንዳምላካችን ፈቃድ ቤተክርስቲያናችን የምታስተምረውን ትምህርት ነው እንግዲህ ለዛሬ በቀጣይነት በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ሥርዓትና ትውፊት እየተዘጋጀ ወደናንተ በሚደርሰው መርሃ ግብራችን ለዛሬ አምላካችን የሚያስተምረን ፍትሐ ነገሥት የኢትዮጵያ ሕጎች ምንጭ። ሀገራችን ኢትዮጵያ በጂኦግራፊ አቀማመጧ ምክንያት በመካከለኛው ምስራቅ ካሉት ሀገሮች የቅርብ ግንኙነትና ትስስር ያላት ሀገር ስትሆን መካከለኛው ምስራቅ በመባል የሚታወቀው የዓለማችን ክፍል እንደሆነ በማንም ዘንድ ይታወቃል። በሌላ በኩል ደግሞ ኢትዮጵያ ሀገራችንን ጨምሮ በዚያ አካባቢ የሚገኙ አገሮች በዓለም በፖለቲካ በኢኮኖሚና በባህላዊ እንዲሁም የሕግና ፍትህ ሥርዓት እድገታቸው ከጥንታውያኑ የግሪኮችና የሮማውያን ስልጣኔዎች ጋር የተዛመደ እንደነበር በወቅቱ ገናና ሆኖ የነበረው አክሱማዊ ስልጣኔ ደግሞ ኢትዮጵያን በዓለም ከነበሩ ታላላቅ አገሮች ተርታ የሚያሰልፏት የእድገት ደረጃ ላይ ስለነበረ ሀገራችን ከላይ የተጠቀሰው የምስራቅ አውሮፓና የመካከለኛው ምስራቅ አገሮች የሕግ የፖለቲካ የኢኮኖሚና የባህል መወራረስ ያስገኛቸው እሴቶች በቀጥታ ተጠቃሚና የበኩላንም ድርሻ የምታበረክት ሀገር እንደነበረች በታሪክ ተመዝግቦ የሚገኝ እውነት ነው። የክርስትና እምነት ወደ ሀገራችን የገባው በኢትዮጵያዊ ጃንደረባ በ34 ዓመተ ምህረት ነው። ቤተክርስቲያናችን በመንበረ ጵጵስና መመራት የጀመረችው ግን በአራተኛው ምዕተ ዓመት በአቡነ ሰላማ ከሳቴ ብርሃን አማካኝነት ነበር። በዚህ ወቅት በሀገራችን የግዕዝ ቋንቋ ከፍተኛ ደረጃ ላይ ደርሶ የነበረ ቢሆንም በዓለም አቀፋዊ ግንኙነቶች በተለይም ከንግድ ሥራ ጋር የተያያዙ ጉዳዮች ሲሰራበት የነበረው የግሪክ ቋንቋ ነበር። ፍትሐ ነገሥት በመባል የሚታወቀውና መድበለ ሕግጋት የሆነው መጽሐፍ ወደ ሀገራችን ገብቶ ለመጀመሪያ ጊዜ የሀገራችን የዳኝነት ሥራ በተጻፈ ሕግ አማካኝነት እንዲከናወን ያደረገች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በመሆኗ ቤተክርስቲያኒቱ የክርስትና እምነትን ከማስፋፋት ጎን ለጎን በአገሪቱ ዓለማዊው የዳኝነት የፍትህ ሥርዓትም እንዲሰፍን በማድረጉ በኩል የጎላ ታሪካዊ ሚና ተጫውታለች። በዚህ አጭር መልእክት ፍትሐ ነገሥት ወደ አገራችን መቼና እንዴት እንደገባ እንደመጣ ከየት እንደመጣና በአገራችን ለሕግና ፍትህ ሥርዓት እድገት ያደረገውን አስተዋጽኦ በመጠኑ እናያለን። ፍትሐ ነገሥት የተዘጋጀበት ወቅትና የሕጉ ዓላማዎች ከክርስቶስ ልደት በፊት ለብዙ ዘመናት በምስራቅ አውሮፓና በመካከለኛው ምስራቅ ተስፋፍቶ የኖረው የግሪክ ስልጣኔ ጠንካራ መሰረት ስለነበረው እነዚህ አካባቢዎች በሮም ግዛት ስር ቢወድቁም ባህልና ስልጣኔያቸው ቋንቋቸውም ከግሪክ ባህልና ስልጣኔ ተጽዕኖ ስር ለብዙ ዘመናት ቀጥሏል። እናም በአምስተኛው ምዕተ ዓመት አጋማሽ ላይ የሮም ግዛት በተራው ሲወድቅ ለሁለት ተከፈለና በመራው ክፍል ዋና ከተማውን ሮም ያደረገ የሮም ግዛት ሲቋቋም ምስራቃዊው የቢዛንታይን የሮም ግዛት በመባል በታሪክ የሚታወቀው ዋና ከተማዋን በቁስጥንጥንያ ያደረገ ንጉሰ ነገስታዊ ግዛት ተመሰረተ። ቁስጥንጥንያ አሁን ኢስታንቡል የምትባለው የቱርክ ሀገር የንግድ ማዕከል በመሆን የምትታወቀው ታላቅ ከተማ ናት። ከተማዋ ቁስጥንጥንያ የተባለችው መናገሻ ከተማው ባደረጋት በታላቁ ንጉሰ ነገስት ቆስጠንጢኖስ ስም ነው። ይህ የክርስትና እምነት እንዲስፋፋ በማድረጉ በኦርቶዶክስ እምነት ተከታዮች ሁሉ በታላቅ ክብር የሚጠራ ንጉሰ ነገስት ፍትሐ ነገስትን በግዛቱ ስር ለሚኖሩ ህዝቦች መተዳደሪያ እንዲሆን በአዋጅ ደንግጎ አወጣው።
ህጉ በግሪክ ቋንቋ የተዘጋጀው በአካባቢው ገኖ የነበረው የግሪክ ቋንቋ የምስራቃዊው የሮማ ግዛት የመንግስት ቋንቋ ስለነበር ነው። የህጉ መጽሐፍ በሁለት ታላላቅ ክፍሎች የተዘጋጀ ሲዘጋጅም የመጀመሪያውና ፍትህ መንፈሳዊ በመባል የሚታወቀው ክፍል ህገ ቤተ ክርስቲያን ሆኖ ካህናት እንዲተዳደሩበት፣ ሁለተኛውና ዓለማዊ ነገሮችን ማለትም የወንጀል ፍትሐ ብሔር የንግድ ህጎችን የሚያጠቃልለው ክፍል ደግሞ በሜዲትራኒያን አካባቢ አገሮች ውስጥ የሚኖሩ የኦርቶዶክስ እምነት ተከታይ ህዝቦች ሁሉ መተዳደሪያ እንዲሆን የወጣ ህግ ነበር። ሁለተኛ ህጉ ወደ አገራችን የገባበት ዘመን በሀገራችን የህግ ታሪክ ውስጥ ያለው ስፍራ ህጉ ወደ ሀገራችን ከመግባቱ በፊት ለብዙ አመታት በግብጽ ሀገር የሚኖሩ የኮፕት ኦርቶዶክስ እምነት ተከታዮች የሚተዳደሩበት ህግ በመሆን ሲሰራበት ኖሯል። መጽሐፉ ከግሪክ ቋንቋ ወደ አረብኛ የተተረጎመው በእስክንድሪያ መንበረ ማርቆስ ፓትርያርክ ቄርሎስ 3ኛ ዘመን ከ2034 እስከ 2035 ከ2034 ዓመተ ምህረት በነበሩት አመታት ውስጥ ሲሆን መጽሐፉ ወደ ሀገራችን የገባው ደግሞ በአጼ ዘርዓ ያዕቆብ ዘመን መንግስት ከ1434 እስከ 1468 ዓመተ ምህረት በነበረው ጊዜ ሆኖ መጽሐፉን ከአረብኛ ወደ ግዕዝ የተረጎመው አባ ጴጥሮስ በተባለ የግብጽ ዝርያ ባለው መነኩሴ እንደሆነ ይነገራል። ፍትሐ ነገሥት ወደ ሀገራችን የገባው አባ ጴጥሮስ የተባለው ግብጻዊ መነኩሴ ከለታት አንድ ቀን አጼ ዘርዓ ያዕቆብን አዝነው ተክዘው ያገኛቸዋል። አባ ጴጥሮስም አጼውን ምን ያሳዝኖታል ብሎ ሲጠይቃቸው አጼው አገሬ የክርስትና እምነት ተከታይ ሆና ሳለች እስካሁን የምንተዳደረው በኦሪት ሕግ ነው የሚል መልስ ሰጡታል። በዚህ ጊዜ አባ ጴጥሮስ በግብጽ የሚኖረው የኦርቶዶክስ እምነት ተከታይ ማህበረሰብ የሚተዳደርበት ሕግ አለ፣ እሱን ማስመጣት ይችላሉ በማለት አጼውን ስለመከራቸው ይህማ ካለ ራስ ሄደ ህጉን አምጣልን በማለት አጼው 30 ወቄት ወርቅ ሰጥተው መነኩሴውን ወደ ግብጽ ላኩት። አባ ጴጥሮስም የአረብኛና ግዕዝ ቋንቋዎችን በሚገባ የሚያውቅ ስለነበር መጽሐፉን አመጥቶ ወደ ግዕዝ ተርጉሞታል የሚል ነው። ፍትሐ ነገሥት ወደ ሀገራችን ከገባ በኋላ በታላላቅ ገዳማትና አድባራት በሚገኙ ትምህርት ቤቶች ከከፍተኛ የትምህርት ዘርፎች አንዱ ሆኖ በሙያው በርካታ የቤተ ክርስቲያን ሊቃውንት እየተመረቁ እንዲወጡበት ሲደረግ ኖሯል። እነዚህ የፍትሐ ነገሥት ሊቃውንት በቤተ ክርስቲያን ጉዳዮች ፍትህ መንፈሳዊ በአግባቡ እንዲሰራበት በማድረግ ነገሥታቱና መኳንንቱ በዳኝነት በሚቀመጡባቸው በዓለማዊው የፍርድ ቤት ችሎቶችም ሊቃውንቱ አብረው እየተቀመጡ ህጉን ከፍሬ ነገሩ ጋር አገናዝበው ትክክለኛ ትርጉሙን በመስጠት በሀገራችን ፍትህ እንዲሰፍን ከፍተኛውን የዳኝነት ስራ ሲሰሩ ኖረዋል። እንግዲህ የሀገራችንን የህግና የፍትህ ስርዓት ታሪካዊ ሂደት ስንመለከተው የፍትሐ ነገሥት የህግ ትምህርት ሲሰጥባቸው በኖሩት የቤተ ክርስቲያናችን ትምህርት ቤቶች ውስጥ በአገራችን የመጀመሪያ የሆኑት የህግ ኮሌጆች ነበሩባቸው ማለት ይቻላል። ስለሆነም በፍትሐ ነገሥት አማካኝነት በሀገራችን ለመጀመሪያ ጊዜ በጽሁፍ የተቀነባበረ ህግ ለዳኝነትና የፍትህ አስተዳደር መሰረት ሆኖ እንዲሰራበት በማድረግ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያከናወነችው ተግባር ግንባር ቀደም እንደነበረ መገንዘብ እንችላለን። ሶስተኛ፣ ፍትሐ ነገሥት በተግባራዊነቱ ሲታይ ፍትህ መንፈሳዊ እየተባለ በቤተ ክህነቱ ዙሪያ የሚነገርለት የፍትሐ ነገሥት የመጀመሪያው ክፍል የገዳማትና አድባራት እንዲሁም የአጥቢያ አብያተ ክርስቲያን የተግባር መመሪያ ሆኖ ለዘመናት የኖረና አሁንም እየተሰራበት ያለ የተግባር ህግ ነው። በቤተ ክርስቲያን የሚፈጸመው ስርዓተ ቅዳሴ፣ ስርዓተ ጥምቀት፣ በአጽዋማትና በበዓላት የሚከናወነው ማንኛውንም ሃይማኖታዊ ስነ ስርዓት የሚመለከቱ የቀን ኖና ቤተ ክርስቲያን ድንጋጌዎች የሚገኙት በዚሁ የህጉ መጀመሪያ ክፍል ውስጥ ነው። ስለ ጳጳሳት፣ ኤጲስቆጶሳት፣ ስርዓተ ሲመት፣ ስለ ምንኩስናና የካህናትና ዲያቆናት ስልጣነ ክህነት፣ ስለ ገዳማት፣ አድባራት፣ አጥቢያ አብያተ ክርስቲያናት አመሰራረትና አስተዳደር የሚደነግጉ ህግጋት በዚህ ክፍል ውስጥ ይገኛሉ። በሁለተኛው የፍትሐ ነገሥት ክፍል የሚገኙት ድንጋጌዎች ደግሞ ሰፊው ህዝብ የሚተዳደርባቸው የወንጀል፣ የፍትሐ ብሔር፣ የንግድና የቤተሰብ ጉዳዮችን የሚመለከቱ ህጎች ናቸው። በአጭር አነጋገር ዓለማዊ ወይም ስጋዊ ነገሮችን የሚገዙ ህጎች የሚገኙት በሁለተኛው ክፍል ነው። እንግዲህ ወደ ተግባራዊነት ስንመጣ
ቀኖና ቤተክርስቲያንን የሚመለከተው የሕጉ የመጀመሪያው ክፍል የቤተክርስቲያኒቱ የዕለት ተዕለት ተግባር ሕግ እንደሆነ አሁንም በመቀጠል ላይ የሚገኝ ሲሆን፣ በሁለተኛው ክፍል ከሚገኙት የሕግ ድንጋጌዎች መካከል ግን አንዳንዶቹ በተግባር ይዋሉ አልነበሩ። በተግባር ውለዋል ከሚባሉት መካከል በነገስታቱና መሳፍንቱ የፍርድ ችሎቶች ይሰራበት የነበረው የወንጀለኛ መቅጫ ህግ ድንጋጌዎችና በቤተክርስቲያኒቱ የዳኝነት ስልጣን ስር የነበረውን የባልና ሚስት ጉዳይ ወይም የቤተሰብ ህግን የሚመለከቱት የፍትሐ ነገስት ህጎች ነበሩ። በተግባር ላይ ያልዋሉት የሁለተኛው ክፍል የፍትሐ ነገስት ድንጋጌዎች ደግሞ ከባልና ሚስት ጉዳይ በስተቀር የተቀሩት የፍትሐ ብሔርና የንግድ ህግ ድንጋጌዎች ነበሩ። እነዚህ የህግ ድንጋጌዎች ተግባራዊ ያልሆኑበት እንደዋና ምክንያት ተደርጎ የሚነገረው የአገሪቱ ኢኮኖሚ ኋላ ቀርና ከእጅ ወደ አፍ ብቻ ሆኖ ለብዙ ዘመናት የኖረ መሆኑ ነው። ሁለተኛው ምክንያት ደግሞ ፍትሐ ነገስት ከመምጣቱ በፊትም ሆነ ከመጣ በኋላ በአገሪቱ የተለያዩ አካባቢዎች የነበሩት ብሔር ብሔረሰቦችና ህዝቦች የፍትሐ ብሔር ጉዳዮቻቸውን በተመለከተ የየራሳቸው የሆኑ ባህላዊ ህጎችና የዳኝነት ስነ ስርዓቶች ስለነበሯቸው በእነዚህ አካባቢዎች በተግባር ላይ የነበሩት ባህላዊ ህጎችና የልማድ አሰራሮች ሆነው ፍትሐ ነገስት ግን ነገስታቱና ታላላቅ መሳፍንት በሚያስችሉባቸው የፍርድ ችሎቶች ብቻ ተወስኖ ኖሯል የሚል ነው። ሶስተኛውና ህጉ የተግባር ህግ ላለመሆኑ እንደ ጠንካራ ምክንያት ሆኖ የሚነገረው ደግሞ ህጉ በቤተክርስቲያን ሊቃውንት ዘንድ ብቻ የሚታወቅና እንደ ምስጢር የሚታይ የሃይማኖት መጽሐፍ ተደርጎ በመወሰዱና በህዝቡ ዘንድ እንዲታወቅ ለማድረግ አስፈላጊ ጥረት ስላልተደረገ ነው የሚለው ነው። አራተኛውና የመጨረሻው ነጥብ ለዛሬ ከፍትሐ ነገስት ጋር በተያያዘ ፍትሐ ነገስት የዘመናዊ ህጎቻችን ዋና ምንጭ ስለመሆኑ ነው። ፍትሐ ነገስት በ1950ዎቹ አመታት የወጡት የሀገራችን ዘመናዊ የወንጀል የፍትሐ ብሔርና የንግድ ህጎቻችን መገኛ ከሆኑት የህግ ምንጮች ዋነኛው ነው። በተለይ በአገሪቱ በስፋት ሲሰራባቸው የቆዩት የፍትሐ ነገስቱ የወንጀልና የቤተሰብ ህግ ድንጋጌዎች በአዲሶቹ ህጎች ከሞላ ጎደል እንዲካተቱ ተደርገዋል። ለዚህም ሳይሆን አይቀርም በቤተ ክርስቲያን የዳኝነት ስልጣን ስር ሆኖ ለብዙ ዘመናት የኖረው የባልና ሚስት ጉዳይ ከቤተ ክርስቲያን ወጥቶ አዲስ በወጣው የፍትሐ ብሔር ህግ ውስጥ በተካተቱት የቤተሰብ ህግ ድንጋጌዎች መሰረት በመደበኛ ፍርድ ቤቶች እንዲታይ ተደረገው። በአዲሱ የፍትሐ ብሔር ህግ ጎልቶ የታየው የፍትሐ ነገስት ነጸብራቅ የባልና ሚስት እኩልነትን በተመለከተ የመጽሐፍ ቅዱስ ትእዛዛትን የሚያንጸባርቁ ሆነው በአዲሱ ህግ በተጻፉት አንቀጾች ነው። እነሱም ባልና ሚስቱን ያክብር ያፍቅራትም እሷም ትታዘዘው የሚለውን ሃይማኖታዊ ትእዛዝ መሰረት ያደረጉ ጥቂት አንቀጾች ናቸው። እነዚህም ድንጋጌዎች ከእምነቱ ውጭ በተጋነነ የህግ አተረጓጎም የባልና ሚስት እኩልነትን አያስተናግዱም በሚል በአንዳንድ ወገኖች ተቃውሞ ይቀርብባቸው ስለነበር በቅርቡ አዲስ የተሻሻለው የቤተሰብ ህግ ሲወጣ ለወቅቱ በሚስማሙ ሀረጎች እንዲተኩ ተደርጓል። በመሰረቱ ዘመናዊ የሀገራችን ህጎች ከላይ እንዳየነው ለኦርቶዶክስ እምነት ተከታዮች በተደነገገው የፍትሐ ነገስትና በሰለጠነው የምዕራቡ ዓለም በተለይ በማዕከላዊ አውሮፓ የሚገኙ መሰረታቸው የክርስትና እምነት ከሆኑ አገሮች ህጎች በኢትዮጵያውያን የአውሮፓ የህግ ሊቃውንት ተቀነባብረው የተዘጋጁ ህጎች ስለሆኑ ለክርስቲያኑ የኢትዮጵያ ህዝብ ተስማሚነታቸው የሚያጠራጥር አይደለም። ማጠቃለያ፣ በዚህ አጭር መልእክት ወይም ጽሑፍ ለመግለጽ የተሞከረው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሀገራችን የአስተዳደርና የፍትህ ስርዓት እንዲሰፍን በየወቅቱ የነበሩ መንግስታትን መርዳት ብቻ ሳይሆን የቤተሰብ መሰረት የሆነውን የባልና ሚስት ጉዳይ የሚመለከቱትን የፍትሐ ብሔር ህጎች በቀጥታ በራሷ የዳኝነት ስልጣን ተግባራዊ እያደረገች በፍትህ አሰጣጥ ስርዓት ተካፋይ በመሆን ለብዙ ዘመናት መኖሯን ነው። ቤተ ክርስቲያኒቱ ለዘመናት የሀገራችን የትምህርት ማዕከል ሆና የኖረች በመሆኗ ፍትሐ ነገስት የተባለውን የህግጋት መድበል በየገዳማቱና አድባራቱ በከፍተኛ ትምህርት ደረጃ እንዲሰጥ በማድረጓ ኢትዮጵያውያን አባቶቻችን በህግ ሙያ ራሳቸውን ችለው የሀገራችንን የአስተዳደርና የፍትህ ስርዓት እየመሩ ነፃነታቸውን ለአያሌ ዘመናት በተሟላ ሁኔታ ተጠብቆ እንዲቆይ ያደረገች ጥንታዊቷና ብሔራዊቷ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ናት።
ይለናል። እንግዲህ ለዛሬ እንደ እግዚአብሔር ፈቃድ ያገኘነው ምንጫችን ልሳነ ተዋህዶ ዘኦርቶዶክስ ከተባለው 7ኛው ወር 2009 ዓመተ ምህረት ከታተመው ያገኘነው። አምላካችን እንግዲህ በቸርነቱና በመረቱ እንግዲህ ይሄ የምንመረራበትን ፍትሐ ነገሥት እንዴት እንደመጣ ከምን እንደመጣ ወይም ደግሞ ምን ነገሮችን በውስጡ እንደሚያካትት ከብዙ በጥቂቱ እንግዲህ ለማየት ሞክረናል። ይሄን በተመለከተ ብዙ ጉዳዮችን ወደፊት እናነሳለን። እንደው መቼስ የቤተክርስቲያናችን ትምህርትና እኛም የምንመረራበት ስለሆነ ፍትሐ ነገሥት ሲባል እንግዳ እንዳይሆንብን አንዳንድ ሐሳቦችን ለማቀበል ያህል ነው ይሄን መልእክት ወደ እናንተ ያደረስነው። ቃላዋዲ የሚል ደግሞ እንሰማለን ብዙ ጊዜና ቃላዋዲ ስለሚለውም ደግሞ እንዴት እንደመጣ ከራሳቸው ከጻፊው ከመስራቹ ከነበሩት አሁን በህይወት የሉም ከሳቸው ጋር የተደረገ ደግሞ ቃለ ምልልስም አለ። እሱን ደግሞ ወደፊት ምን መጣበት ይሆናል። ለሁሉም አጠቃላይ ይሄ ማህደረ ተዋህዶ እንግዲህ መርሃ ግብራችን ብዙ ነገሮችን የሚያካትት ስለሆነ የተዋህዶ ቤተክርስቲያናችን ትምህርቶችን ብቻ አይደለ የቤተክርስቲያኒቷን ስርዓቶችን ከምን እንደመጡ ምንጫቸውን እኛም ደግሞ ከምናገኛቸው ምንጮች እየጠቀስን ስለምንሰማ በዚህ መልኩ መቼም የተሟላ መረጃ እናገኛለን ብለን ተስፋ እናደርጋለን። አሁንም አምላካችን በዚህ ቸነጻች በጎላች በተረዳች በአንዲቷ የኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነትና ስርዓት እንዲያጸናን ፈቃዱ ይሁንልን። ይቆየን። በቀጣዩ በሌላ መርሃ ግብር እንደዚሁ እንመለሳለን። የቸርነቱ ስራ ለሁላችን የሚስራልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። አምላካችን አሁንም የቀጠሮ ሰዎች ይበለን። በማያልቅበት በዘላለማዊ ከሱ ብቻ ከሆነ ማንም በማይወስድብን በፍጹም ሰላሙ ሀገራችን ኢትዮጵያን አምላካችን በቸርነቱ ይጎብኝልን። እኛንም በእያለንበት የሱ ሰላም ከሁላችን ጋር ይሁን። አሜን።